ዛሬ የአገር አቀፍ የፖለቲካ ፓርቲዎች ለአራተኛ ዙር በጸረ ሽብር ህጉ ላይ ድርድር አካሂደዋል። ድርድሩን እየተከታተለ የሚገኘው ሪፖርተራችን አባይነህ ጥላሁን መረጃ ላይ ያደርሰን በቀጥታ መስመራችን ላይ ይገኛል። አባይነህ እንደምን ዋልህ? እስኪ የመደራደሪያ ነጥባቸው ምን ላይ ያተኮረ ነበረ? አመሰግናለሁ አንተነህ። ዛሬ እንግዲህ የፖለቲካ ፓርቲዎቹ የተደራደሩበት ርዕሰ ጉዳይ የጸረ ሽብር አዋጁ ነው። የጸረ ሽብር አዋጁ ውይይት ሲደረግበት ይህ ለአራተኛ ጊዜ ነው። በዛሬው የድርድር መድረክ ላይም ኢህአዴግ በባለፈው ጊዜ ከተደራዳሪ ፓርቲዎች የቀረበለትን ቢሻሻሉ ቢጨመሩ እንዲሁም ደግሞ ቢሰረዙ ተብለው ከአዋጁ ጋር የቀረቡ ጥያቄዎችን ነው እንግዲህ ማብራሪያና ምላሽ የሰጠው። ኢህአዴግ በዛሬው ምላሹ በእያንዳንዱ በቀረቡ ጉዳዮች ላይ ለሁሉም ፓርቲዎች ማብራሪያዎችን የያዘ ምላሽ ሰጥቷል። ከዚህ ጋር በተያያዘም የፖለቲካ ፓርቲዎቹ ባለፈው ጊዜ ያነሱት ጥያቄ እንደሚታወቀው በተለይ ከህገ መንግስቱ ጋር የሚቃረኑ ከዓለም አቀፍ ህግና የሰብአዊ መብት ህጎች ጋር የሚጣረሱ እንዲሁም ደግሞ በሶስተኝነት ወንጀል ህጉ ጋር የማይገናኙ ናቸው ሲሉ መጣጣም አለባቸው ሲሉ ያቀረቧቸውን አንቀጾች በተመለከተ ነው እንግዲህ ምላሽ የተሰጡት። 11 የፖለቲካ ፓርቲዎች የምንላቸው በተለምዶ ማለት ነው እነሱ ያቀረቡለት ጥያቄ ለኢህአዴግ ምንድን ነው? በመጀመሪያ ደረጃ አምስት የተለያዩ አንቀጾች ከዚህ ከጸረ ሽብር ህጉ ላይ አምስቱ ሙሉ ለሙሉ ይቅርታም ስድስቱ ሙሉ ለሙሉ እንዲሰረዙ፣ አምስቱ የሚሻሻሉ፣ አራቱ ደግሞ በተጨማሪ ሊጨመርባቸው የሚገቡ በሚል የለዩቸው ነበሩ። ከዚህ ጋር በተያያዘ ኢህአዴግ የትኞቹም አንቀጾች የሚሰረዙ አለመሆናቸውን በማብራሪያ ጭምር አቅርቧል። በተለይ ደግሞ አንድ አንቀጽ ላይ ብቻ የተመጣጣኝ ኃይል ፖሊስ መውሰድ አለበት የሽብር ተጠርጣሪዎችን በሚይዝ ጊዜ የሚለው ብቻ ተጨማሪ ማብራሪያ በሌላ ህግ በተጨማሪነት እንደሚሰጠው፣ ሌሎች ህጎች ግን ምንም አይነት ከዓለም አቀፍ ህጎች የሚጣረስ ከህገ መንግስቱ ጋር የማይጣጣም እንዲሁም ደግሞ ከወንጀሉ ህግ ጋር የሚቃረን ምንም አይነት ባህሪ የሌላቸው ስለሆነ የትኞቹም ህጎች እንደማይሰረዙ፣ በአጠቃላይ ግን ለፖለቲካ ፓርቲዎቹ መታየት ያለባቸው ጉዳዮች ካሉና በተለይ ደግሞ ከቅጣት ጋር የተያዙ ጉዳዮች የተወሰነ ማሻሻያ ቢደረግባቸው ችግር የሌለው መሆኑን መግለጹ ታውቋል። በዛሬው ዕለት ማለት ነው በነበረን ክትትል ይሄን ያረጋገጥ ነው። በአጠቃላይ መኢብንና ኢራፓ ያነሱትን ጥያቄ ግን ኢህአዴግ እንደማይቀበለውና የማይቀበልበትን ምክንያት ይፋ አድርጓል ማለት ነው። በተለይ ደግሞ ጥያቄዎቹ ካላቸው ባህሪ የተነሳ ነው በተለይ የኢራፓን እንደማይቀበል ያስታወቀው። ከድርድሩ መንፈስ ውጭ የሆኑ ጥያቄዎችን የማያስተናግድ መሆኑን የገለጸው በአጠቃላይ ኢህአዴግ መሻሻል አለባቸው በሚል የቀረቡ ነገሮች ላይ የተወሰነ የሚያዩ ነገር መኖሩን፣ መሰረዝ አለባቸው ተብሎ በቀረቡ አንቀጾች ላይ ግን ምንም አይነት የሚሰረዝ ነገር አለመኖሩን ባረጋገጠ መልኩ ነው እንግዲህ ውይይቱን ድርድሩን ያካሄደው በዛሬው ዕለት። አመሰግናለሁ አባይነህ። በምሽቱ የዜና ወጃችን በስፋት እንመለከተዋለን።